عيناتشين نش مريم عنشين عين كبير يتواهدو لجوجين نودش علن سلام تینای استرلینگ ተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ በዛሬው መርሃ ግብራችን የምንመለከተው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር የአንደኛ ሩብ ዓመት የሥራ አስፈጻሚና የበጎ ፈቃደኛ ኮሚቴ ስብሰባ ተከናውኗል ይህንንም የምናስቃኛችሁ ሲሆን በቅድሚያም ካለፈው ስብሰባ ቃለ ጉባኤ ሪፖርት በጥቂቱ ተመልክተን እንመለሳለን አብራችሁን ቆዩ 4/11/2016 ዓ.ም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕቀት ማስፋፊያ ጠቅላላ ማህበር የበጎ ፈቃደኞች ኮሚቴዎችና የሥራ አስፈጻሚ ኮሚቴ የስብሰባ ቃለ ጉባኤ የስብሰባው ሰዓት ከቀኑ 9 ሰዓት የስብሰባው ቦታ በማህበሩ ጽፈት ቤት በስብሰባው ላይ የተገኙ አንድ የሥራ አስፈጻሚ ኮሚቴ አባላት በሙሉ የበጎ ፈቃደኛ ኮሚቴ አባላት የስብሰባው አጀንዳ አንድ የበጎ ፈቃድ ኮሚቴ ሽግሽግና ተውውቅ ሁለት የሥራ አስፈጻሚ ኮሚቴና የበጎ ፈቃደኛ ኮሚቴዎች ውይይት ያደርጋሉ ሶስት የአንድ ዓመት ሪፖርት ማዳመጥና ማጽደቅ አራት የልዩ ልዩ ጉዳዮች ካሉ መወያየት ይሆናል በቅድሚያ የዕለቱ ስብሰባ በጸሎት ተከፍቷል በመቀጠልም ከተያዘው የመጀመሪያው አጀንዳ መሰረት የበጎ ፈቃድ ኮሚቴ ሽግሽግ በዝርዝር ተገልጿል ይሄውም አንድ ሰባት አባላት ያሉት የሥራ አስፈጻሚ ኮሚቴ ዝርዝር ሁለት አምስት አባላት ያሉት የሚዲያ አጠቃላይ በጎ ፈቃድ ኮሚቴ ሶስት አባላት ያሉት የፕሮጀክት የበጎ ፈቃድ ኮሚቴ አራት ሰባት አባላት ያሉት የቅስቀሳና የገንዘብ አስተባባሪ ኮሚቴ አምስት አባላት ያሉት የድራማ ስነ ጽሁፍና የቴክኒሻን የበጎ ፈቃድ ኮሚቴ ስድስት አምስት አባላት ያሉት የጉባኤ አባላት በሚታመሙና ሀዘን በሚደርስባቸው ጊዜ አጥንቶ የሚያቀርብ ኮሚቴ ሰባት አስር አባላት ያሉት የቤት ለቤት ድጋፍና እንክብካቤ ኮሚቴ 821 አባላት ያሉት የአበይት በዓላት የድግስ አዘጋጅ ኮሚቴ በመጨረሻም ቀሪ ሐሳቦች ላይ ለመወያየት የሥራ አስፈጻሚዎች በቀጣይ ረቡዕ 10 ሰዓት ለመሰብሰብ ቀጠሮ ተይዞ የዕለቱ ስብሰባ ከምሽቱ 1 ሰዓት በጸሎት ተጠናቋል እግዚአብሔር ይመስገን በመቀጠልም የሩብ ዓመት የሂሳብ ሪፖርት ማጠቃለያ እንመልከት ለገዳማትና ለአርባራት እርዳታ የተደረገው ድጋፍ ብር 174475 ለምግባረ ሰናይ ሥራ ወጪ ሆነ 513690 ጠቅላላ የሁለቱም ድምር 688165 ብር ነው ማለት ነው። ማጠቃለያ የአንደኛ ሩብ ዓመት የሥራ ክንውን አፈጻጸም የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት በማህበራት ምዝገባ ክትትልና ቁጥጥር ስር ጠቅላላ መንፈሳዊ ማህበር ሆኖ ከተመዘገበ ጊዜ ጀምሮ እጅግ አስደናቂና አስተማሪ የሆኑ ስራዎችን እያስመዘገበ ያለ ማህበር ነው። በዚህ ሩብ ዓመት በስብከተ ወንጌል አገልግሎት በገዳማትና አብያተ ክርስቲያናት እርዳታ፣ አብነት ትምህርት ቤት ድጋፍ፣ ለወጣቶች የስራ መቋቋሚያ የነዳያን ግብዣ፣ በዝቅተኛ ኑሮ ለሚኖሩ ማህበረሰብ ልዩ ልዩ ድጋፍ ለማድረግ ተችሏል። የውም በሰንጠረሽ ሲጠቃለል የወጪ ዝርዝር ክንውኑ በብር ሲገለጽና በፐርሰንት እንዲሁም መግለጫ ያለው ሲሆን አንደኛ ለሰብከተ ወንጌል አገልግሎት ማካሄጃ 43589 በፐርሰንት 72.6 ለቴሌቪዥን አገልግሎት 90 ሺህ ብር 240% በመንፈሳዊ ኮሌጅ ለሚማሩ ድጋፍ በሁለተኛ ሩብ ዓመት የሚከናወን በመሆኑ ነው። ለህትመት አገልግሎት 300% በበጎ አድራጎት የተሸፈነ ነው። ለገዳማትና አብነት ትምህርት ቤት ድጋፍ 306240 102% ነው። ለ24 ገዳማት ለአብያተ ክርስቲያናት ድጋፍ 807186050 107% ለ15 አብያተ ክርስቲያናት የተደረገ ድጋፍ ለመቋቋሚያና ሙያ ስልጠና ድጋፍ 123233 41% ለ9 ሰው የተደረገ ድጋፍ ለአረጋውያን ድጋፍ 87520 ብር ሲሆን 121.5% ይህም ለአረጋውያን ቁጥራቸው ስለጨመረ እንዲሁም ለባል ተጨማሪ ድጋፍ ስለተደረገላቸው 9ኛ ጊዜ ተረጆች ቀለብ ህክምና ትራንስፖርትና የሙሽሮች ድጋፍ 77120 ብር ይህም በፐርሰንት 32% ነው። ለ12 ሰዎች የተደረገ ድጋፍ ለቤት እድሳት 9000 ብር 6% ለአንድ ቤት በር የተገዛበት በዝቅተኛ ኑሮ ለሚኖሩ ወገኖች የበዓል ሙያ 149252 50 41.5% ይህም ለሰባሴ የተደረገ ድጋፍ 12ኛ ለነዳያን ምሳ ግብዣ 104212 ብር 74.44%
ለተቃውማት ድጋፍ 110044 ብር 50 ሳንቲም 73% ለኦዲት ክፍያ 14280% በአመት አንድ ጊዜ የሚከፈል በመሆኑ ለጽፈት ቤት ኪራይ 255047 ብር 25 በበጀት አመቱ ባለመካታቱ በፐርሰንት አልተቀመጠም። ለድንኳን ኪራይ 30010 ብር 300% ነው ተደራራቢ በዓል በመደረጉ ለሰራተኞች 379489 ከ96 64.59% ለአስተዳደራዊ ወጪ 23199 ከ27 23.2% አስተዳደራዊ ወጪ ተጠበቀ መሆኑን ያሳያል። በጠቅላላ የሩብ አመቱ የገቢ ድምር 3272565 ከ87 ሳንቲም በህገ የደረሰኝ ገቢ ሆናል። የሩብ አመቱም የገቢ ክንውን በፐርሰንት 84.3% ነው። ጠቅላላ የሩብ አመቱ ወጪ 2634739 ከ19 ሳንቲም ወጪ ሆኖ በስራ ላይ ውሏል። የሩብ አመቱ የወጪ ፐርሰንት ክንውን በፐርሰንት 67.8% ይሆናል። ከውጭ ቀሪ ወደ ጥቅምት ወር 2017 ዓ.ም የዞረ በአራት ባንኮች የሚገኝ 641826 ከ68 ሳንቲም ይሆናል። በማህበሩ ወጪና በማቴሪያል የተደረገ ወጪ ሆኖ በስራ ላይ የዋለው 3,322,904 ከ19 ሳንቲም ይሆናል ማለት ነው። ማህበራችን ባቀደው መሰረት 85% ካቀድነው እቅድ ያሳካን ሲሆን ትልቁ የስራችን መቃናትና የእቅዳችን ከግብ ለመድረስ ዋናው የደጋፊዎቻችንና የአባላቶቻችን አስተዋጽኦ በመሆኑ ከልብ እያመሰገንን ከዚህ በላቀ መልኩ ተደራሽ እንዲሆን ጥረት የምናደርግ መሆኑን በመግለጽ ሪፖርታችንን እናጠቃልላለን። በዚህ ስብሰባ ላይ በርካታ የማህበሩ የበጎ ፈቃድ አባላት የተገኙ ሲሆን የተለያዩ ሀሳቦችና ጥያቄዎችም ጭምር ቀርበው መልስ ተሰጥቶባቸዋል። ተከታትለን እንመለስ። በእኛም በኩል የነበረብንን ክፍተት ተነጋግረናል። እናንተም ማድረግ የነበረብንን ነገሮች አላደረግናቸውን እንዳጋጣሚ ቃለ ጉባኤውን ስናዳምጥ የገባነውን ቃል ኪዳንም ሊሆን ይችላል የነበረብንን ክፍተቶች ቃለ ጉባኤ ላይ አይተናል። ይህንም የሶስት ወር ሪፖርትም አዳምጠናል። አሁን የነበረብንን ክፍተቶች በፊት ከነበሩብን ክፍተቶች አሁን በዚህ በሶስት ወር ውስጥ ቆይታችን የት ጋር አስተካክለናል፣ አሁንም የሚቀሩ ነገሮች አሉ ወይ የሚለውን ነገር በዚያም የዚያን ጊዜም በማስታወስም ቃለ ጉባኤውንም ስለሰማችሁ በዚያ ተነስተን ያላችሁን አስተያየትና በዚህ በሶስት ወር አፈጻጸም ዙሪያ ላይ በዚህ በሶስት ወር ሪፖርት ላይ አስተያየት እንሰጡ ነው። በዚያ ተነስተን እየተወያየን እንዳለን የኛ ትልቁ ራያችን
ساون يمنغس السماية زيغا مادرق تنني ساتو مسابن باين ورو ديمو مرداتنو منفلقو كالن نگر رارتانو نفسون مادان لغزير منغس مابق اتنجي نياون هابر سلاس هابر هامس هابر لك اماو سايوان آمنو بات سايوك او ساتو يمنغس السماية زيغا ديوانو ينيارا ايسون ساون ماغينيات ساون ولك علينا تلقو جنزب ساون يهاي مانوت وقت ما صفافي ما هبر ماله تلقو نقدر زيام متل يهاي مانوت وقت ما صفافي أنا جن عند سو كدانة دمو إني أفلقنو عم سابر ما توبر ليوني كلا السو جن بشبر يمي قطار جنزب يزولني ما تاي كلا بجرمن أجر متن ورسيت لاندارا قوي بيورو سوس ما توانا بر متل كلن الزاهونا مالتنا بميديا ايتانو نيانا اتاكن كن ميديا ايتان مزقوين بلا سوس ما توبر بيورو تكافلنا بر عندك انجن الزمتاج بدقسو كمتاج اي سيسر راجع تملسا ما توها مساشي برني لاكا تشلن تاو قال لك أهون إن أنت كل أشوك وين متأشوك سلعة باتشون ما يدل؟ ترو تجاكي أنا ببغفك عادين النت خلات ما تولجوتشنو يردانو عون زندرو يردانو لامي كتم علينو خلات تشي اسكبرتو خلات تشي دبتر إن سلاسة دست إرساس ساتنا يعنينم بميديالك أنال يدها دهاي هونو علو يلات قرسي عمت لوسي للاكونا زيتنا دوكيت سلاسة كيلو انسات اكوالا ان نيان يبلون يستمرون انغدي
በቴሌቪዥን ፕሮግራም ለማስተላለፍ እስካሁን 30 ሺህ ብር ነበር የምንከፍለው አሁን ግን 50 ሺህ ብር ከዳር አንድ ጀምሮ 50 ሺህ ብር ነው በወር የምንከፍለው ማለት ነው ከዚህ በኋላ ቋሚ ፕሮግራም ስለሆነ እየታየነው አሙስና ረቡዕ ማታ በጣም እየታየነው ያለውና መልእክት ስናስተላልፍ ሼር የማድረጉ የማወቁ እንትን ቢኖራችሁ ማህበሩን በቀላሉ ብዙ ሰው ጋር መድረስ እንችል ነበር 200 300 ሰው 300 ሺህ ሰው መድረስ እንችል ነበር ኮሜንት በሰጡ በስብሰባችን ላይ በሶስት ወር አንዴ ነው እናመሰግናለን። በመጨረሻም በጸሎት ተዘክቶ ስብሰባው ተጠናቋል። እኛም ስለተከታተላችሁን በማመስገን በዚሁ ተሰናበትን። ስለሰጠን እናመሰግናለን። ያቀረበው ያሰማው ለሰላም አስፈጻሚ እናመሰግናለን። ቅዱስ ፈቃድ ይሁንልን። ሀገራችን ሰላም እንድታደርግልን በሰላም ይወርድልን። ሰላም እንድታሳድረን ቅዱስ እንደዘላለም ያለው ስሙን ይያጥሩ አባታችን።